ፍትሐዊና ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ቃል 24ኛው የጤና ዘርፍ ዓመታዊ ጉባኤ በሐዋሳ ከተማ መካሄድ ጀምሯል። ባለፈው በጀት ዓመት የጤናውን ዘርፍ በርካታ ተግዳሮቶች ቢፈትኑትም ፍትሐዊና ጥራት ያለው የጤና አገልግሎት ለህብረተሰቡ ከማድረስ አኳያ ውጤታማ ስራ መሰራቱ በመድረኩ ላይ ተነስቷል። የገጠመን ጦርነትና ግጭቶች፣ በተለያየ አካባቢዎች መከሰት፣ የድርቅ የጎርፍ አደጋ፣ መፈናቀል፣ የቀጠሉ የኮቪድ-19ና ሌሎች ወረርሽኞች በዘርፉ ለማስመዝገብ ከታለሙ ግብ ለመድረስ የራሳቸውን ተጽዕኖ ቢያሳድሩም ሁሉን አቀፍ የጤና አገልግሎት ሽፋንን ለማፋጠንና በጤናው ዘርፍ የታቀዱ ግቦችን ለማሳካት መሰረት የጣሉ ብዙ ወሳኝ ስራዎች በመሰራታቸው አበረታች ውጤቶችም ተመዝግበዋል። በበጀት ዓመቱ የኮሮና ቫይረስን ጨምሮ የተለያዩ ወረርሽኞችን መከላከል፣ ልየታና ወቅታዊ ምላሽ መስጠት ላይ ውጤታማ ስራዎች መሰራታቸውን ነው የተገለጸው። በጦርነት ወቅት በአማራና አፋር ክልሎች ጉዳት የደረሰባቸው የጤና ተቋማት ከተለያዩ አካላት ጋር በተደረገ ጥረት መልሶ በማቋቋም ወደ ስራ እንዲገቡም ተደርጓል። ከዚህ በተጨማሪ በተፈጥሮና በሰው ሰራሽ ችግሮች የህብረተሰብ ጤና አደጋና መፈናቀል በደረሰባቸው የተለያዩ ክልሎች የጤና አገልግሎቶች ተሰጥተዋል። በሀገራችን በተከሰተው ጦርነትና በተለያዩ አካባቢዎች በተከሰቱ ግጭቶች ምክንያት ጉዳት የደረሰባቸው የጤና ድርጅቶችን ለማቋቋም ስራ እንዲጀምሩ ለማድረግ ከመንግስት፣ ከአጋር ድርጅቶች፣ ከግል ዘርፍ፣ ከበጎ ፈቃደኞች ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በትብብር ሲሰራ የቆየ ሲሆን በአማራና በአፋር ክልል በግጭት ምክንያት ጉዳት በደረሰባቸው የጤና ተቋማት መልሶ ማቋቋም በተሰራው ስራ 10 ሆስፒታሎችና 141 ጤና ጣቢያዎች ሙሉ ለሙሉ ስራ የጀመሩ ሲሆን 27 ሆስፒታሎችና 291 ጤና ጣቢያዎች በከፊል ስራ ጀምረዋል። በሁለተኛው የትራንስፎርሜሽን እቅድ 3ኛ ዓመት ትግበራ ጊዜ በእቅድ የተያዙ ግቦችን ለማሳካት እንደሚሰራም ነው የተመላከተው። በግጭትና ጦርነት የወደሙ የጤና ተቋማትን የመጠገንና ወደ ስራ ማስገባትን ጨምሮ እናቶችና ህጻናት ላይ በትኩረት እንደሚሰራ ጉባኤው አጽንኦት ሰጥቶታል። በዚህ በጀት ዓመትም የሁለተኛው ትራንስፎርሜሽን እቅድ ዋና ዓላማ ለማሳካት ከአጋሮቻችን ጋር በመሆን በትኩረት የምንሰራ ሲሆን ፍትሐዊና ጥራት ያለው መሰረታዊ የጤና አገልግሎት ማስፋፋት ለሁሉም ተደራሽ በማድረግና የጤና ፋይናንስን በማሻሻል ሁሉን አቀፍ የጤና ሽፋንን ማፋጠን ትልቁ ትኩረት አቅጣጫ ይሆናል። የጤናው ዘርፍ ከፍተኛ ወጪ የሚያስወጣ በመሆኑ ከመንግስት በተጨማሪ ሁሉም አካላት ድጋፍ እንዲያደርጉም ጥሪ ቀርቧል። የጤና ስራ የብዙዎቻችን ተሳትፎና እገዛ ይፈልጋል። በዚህ ረገድ የሚያስፈልገው ወጪ እኛም በትንሹ ቀምሰን እንዳየነ በጣም ከፍተኛ ነው። ስለዚህ የጤና ስራ በጣም ውድ ከመሆኑ አንጻር መንግስትና በመንግስት አቅም ብቻ የምንወጣው አይሆንም። ስለሆነም የዓለም አቀፍ በሰብአዊነት ላይ የተሰማሩ ተቋማት እንደዚሁም አገር በቀል የሆኑ አቅም ያላቸው አካላት አቅማቸውን በማስተባበርና የሕዝባችንን ጤና አገልግሎት ተደራሽ እንዲሆን በማድረግ የበኩላቸውን ኃላፊነት ሊወጡ ይገባል።